ውድ የዩቲዩብ ተመልካቾቻችን ከዚህ በኋላ የሚለቀቁ ትምህርታዊና አዝናኝ ቪዲዮዎችን ለመከታተል በመጀመሪያ ሰብስክራይብ በመቀጠልም ላይክ እንዲሁም ሼር በማድረግ ወደ ቪዲዮ እሺ ውድ የዩቲዩብ ተመልካቾቻችን እንደምን ቆያችሁ? እኔ ብርሃኑ እባላለሁ። ዛሬ ለእናንተ ይዤ የቀረብኩት ሬዚስታንስ ላይ ዲፔንድ ሆነን እንዴት ሬዚስታንሱን ሶልቭ እንደማድረግ ለማሳየት ነው። አሁን ማዳችን በፊት ሰብስክራይብ እና ሼር እንዲሁም ላይክ እንድታደርጉ በትህትና እጠይቃለሁ። ቀጥታው ነው ወደ ትምህርታችን እንገባለን። ጥያቄው ምንድነው የሚለው ከላይ እንደምታዩት how to solve the resistance in parallel and series combination የሚለው እና እንዴት ሲሪስ ላይ እና ፓራሌል ላይ ኮምባይንድ የሆኑት ሬዚስታንሶችን ሶልቭ ማድረግ እንችላለን የሚለውን ነው ዛሬ የሚያስተምራችሁ። እና ኩዌስችን 1 ምንድነው የሚለው ኮንሲደር ዘ ሬዚስተር ኔትወርክ ሻውን ፊገር። ስለዚህ ይሄኛው ነው የሚያሳየው there are n resistors crossing from top line to the bottom line and n-1 resistors along the top or bottom line. The total number of resistance is 3n-2. All the resistance have equal resistance, that is R. Let Rn be the resistance of the network. Calculate R1, R2, R3 and R infinity or equivalent resistance ነው። አሁን ጥያቄ ያለውን ነገር እንደተረዳችሁ ተስፋ አደርጋለሁ። አሁን እያንዳንዱ አሮ እዚህ ጋር ያለው አሮ ሁሉም ምንድነው ከአር ጋር ኢኩል ነው። ስለዚህ ሁሉም ከአር ጋር ኢኩል ነው እያለ ነው። ስለዚህ ይሄ ቶታል ነምበር ኦፍ ሬዚስታንሱ ኮኔክትድ የሆነ ይሄ ጀነራሊ ማስቀመጠው 3n-2። ስለዚህ ለኛ እዚህ ጋር ጥያቄው ላይ የሰጠው n = 5 ነው ማለት ነው። 5 እዚህ ጋር ስትከቱ ምን ይሆናል? 13 ሬዚስታንስ ይሆናል ማለት ነው። ስለዚህ አንድ ኤሌክትሪክ ሰርኪት ላይ በ13 ኮኔክትድ የሆነው ሪዘልታንት ሬዚስታንሱን ነው ጥያቄው እኛን አገኘው ብሎ። ስለዚህ ወደ ሶሉሽኑ እንሄዳለን ማለት ነው። In this question, solution like in this question, we have to remind that R1 is equal to R2 is equal to R3 is equal to R4 is equal to R5 is equal to R13 is equal to R ነው። ምክንያቱም ጥያቄው ላይ ጊቭን ነው ማለት ነው። all the resistors have equal resistance, that is R። ስለዚህ ካልኩሌት R1 R2 R3 የሚለው እዚህ ጋር ጥያቄው ላይ R-ን ይጠናል ማለት ነው። ስለዚህ R1 R2 R3 is equal to R n አገኘን። ሁለተኛ ቀጣይ ላይ የምንሄደው ምንድነው? R ኢንፊኒቲውን እንዴት እናገኛለን? ወይ ኢኳሊቲ ሬዚስታንሱን እንዴት እናገኛለን? ይሄን አብረን የምናየው ይሆናል። አሁን ወደ እሱ ስንሄድ ሶሉሽኑ አለ። አሁን ከዚህ ኤሌክትሮኒክ ሰርኪዩት እንዴት አድርገን ኢኩቫለንት ሬዚስታንሱን ማግኘት እንችላለን እንድትረዱት የሚፈልገው እና እዚህ ጋር መጀመሪያ ምንድነው የምናደርገው? ከዚህ እንጀምራለን። R1 R11 R12 R13 ሪዘልታንቱን የሶስቱንም ብቻ ሪዘልታንት ሬዚስታንሱን እናገኛለን ማለት ነው። እዚህ ጋር ምንድነው ፈርስት we have to find the R equivalent from the R11 R12 እና R13 የሚለውን እናገኛለን ማለት ነው። እሱን እንዴት ነው የምናገኘው? ይሄ ሬዚስታንስ ሶስቱም ሬዚስታንሱ እዚህ ጋር ከቮልቴጁ ጋር ምንድነው ሲሪስ ላይ ኮኔክት ነው። ሲሪስ ላይ ኮኔክት ሲሆን ሬዚስታንሱ ምንድነው ሰሜሽን ነው ማለት ነው። ቶታል ሬዚስታንስ ኢዝ ኢኳልስ ቱ R11 ሲደመር R12 ሲደመር R13 ኢዝ ኢኳልስ ቱ ከዚህ በፊት ምንድነው አለው R11 እና R13 እስከ R13 ድረስ ያለው ሁሉም ምንድናቸው ኢኩል ናቸው R ናቸው። ስለዚህ ሶስቱም ሲደመሩ ስንት ይሆናል? 3 ምክንያቱም ሶስቱም ሬዚስተሮቹ ኮኔክት የሆነው ሲሪስ ላይ። ስለዚህ ሰሜሽን እንወስዳለን ማለት ነው። ሌላው ምንድነው እነዚህ ኮምባይንድ ሲናረገው ይሄ ግራፍ ምን ይሆናል የሚለው እዚህ ከታች ማለት ይችላል ማለት ነው። ስለዚህ ይሄኛውና እነዚህ ሶስቱም ኮምባይንድ ሲሆን አንድ ሬዚስታንስን ፈጠረ ማለት ነው። ይሄም R ኢኳሊቲ ነው 3 ሬዚስታንስ ነው። አሁን ከዚህ ደግሞ ቶታል ሁለቱ ሬዚስታንሶች ላይ ምን እናገኛለን? ቀጥታውን ይሄኛውና ይሄኛውን ተጠቅመን ቶታል ሬዚስታንሱን እናገኛለን። በሁለቱም ላይ ዲፔንድ ነው። the resultant resistance of R10 n R equivalent የሚለው እቺ ናት። እቺ 3R ማለት ነው። ስለዚህ ይሄ ነው። ስለዚህ ይሄኛውና ይሄ ሬዚስታንሱና ይሄ ሬዚስታንሱ
ከቮልቴጁ ጋር ኮኔክት ነው ፓራሌል ላይ ስለሆነ ስለዚህ የሪዘልታንት ሬዚስታንሱ ምን ይሆናል? ኢንቨርስ ሰም ይሆናል። ስለዚህ ኢንቨርስ የሚሆን 1/r ኢኳለንት ኢዚካልስ ቱ 1/r ቴን ኢዚካልስ ቱ 1/3r 3r ማለት ይሄኛው ማለት ነው። ስለዚህ ይሄኛው 1/r ነው። ስለዚህ r of 10 ሁሉም ሬዚስታንሶቹ ምንድነው r ሆነዋል ማለት ነው። መጀመሪያም ዲዩላ ስለተሰጣ ማለት 1/r ሲደመር 1/3r ኢዚካልስ ቱ ምን ይሆናል? 4/3r ይሄ r of t ማለት r of ኢኩቫለንት ወይም r of t ምን ይሆናል? 3r/4 ይሆናል ማለት ነው። ይሄ ሁለቱም ሬዚስታንሶቹ 3r/4 ከሆነ ቀጣይ ላይ ግራፉ ምን ይሆናል ለምንሆን ቼክ ማድረግ ይቻላል ማለት ነው። ይሄኛውና ይሄኛው 3/r ከሆነ ይሄ ምን ይሆናል? 3/r ሆኗል ማለት ነው። ስለዚህ ኤሌክትሮኒክ ሰርኪዩቱ እንደዚህ ይሆናል ማለት ነው። አሁንም ደግሞ ከዚህ ኤሌክትሮኒክ ሰርኪዩት ቶታል ሬዚስታንሱን ለማግኘት ምን እናደርጋለን? ቀጥታውን ይሄ ሬዚስታንስ r 8 ሬዚስታንስ r 9 ሬዚስታንስ እና r ኢኳል 3r/4 ምን እናደርጋለን? ሳም እናደርጋለን ማለት ነው። ሳም ስናደርግ እንዴት ይሆናል? አሁን እንደምታዩት በዚህ ላይ ቶታል ሬዚስታንስ ኦፍ r8 r9 and r ኢኩቫለንት 3r እነዚህን ሶስቱንም ሳም ስናደርግ እቺኛው እንደምታዩት ይሄ ብቻውን ሳም ስናደርግ r of t ምን ይሆናል? ስለዚህ r of t ኢኳልስ ቱ ምክንያቱም ይሄ ሲሪስ ላይ ስለሆነ ሬዚስታንሱ ሳም ነው። ይሄ ታውቃላችሁ የሚገምተው ይሄ ሳም ሲሆን r8 r9 ይሄ ሁሉም ምን ይሆናል? r ይሆናል ማለት ይሁኑ ተሰጥቷል። ስለዚህ ይሄ ሰሜሽኑም ስንት ይሆናል? 11/4 ይሆናል ማለት ነው። ስለዚህ እነዚህ ሬዚስታንስ ሶስቱም ሬዚስታንሶቹ ሰሜሽኑ ስንት ነው? 11/4 ይሆናል ማለት ነው። ሌላው ደግሞ ምንድነው? እነዚህ ግራፎች ለምሳሌ ይሄ ሬዚስታንስ ነው። ይሄ ሬዚስታንሱን ሶልቭ ስናደርግ ምን ይሆናል? እንደምታዩት ሬዚስታንስ ኦፍ ሬዚስታንስ r7 and r equivalent 11r/4 እነዚህ ሁለቱንም ምን ስናደርግ ኮምባይን ስናደርግ ፓራሌል ስለሆኑ ኢንቨርስ ሰሜሽን ነው ማለት ነው። ኢንቨርስ ሰም ስናደርግ መጨረሻው ላይ ምንድነው? 15/11r rt እዚህ ጋር rt ወይም r ኢኩቫለንቱ ምን ሆነ? 11r/15 ይሆናል ማለት ነው። ሌላው ይሄኛው ሁለቱንም ሰም ስናደርግ ይሄ ግራፉ ምን ይሆናል? ቀጣዩ ምን ይሆናል? ይሄ ይሆናል ማለት ነው። ይሄ ሁለቱም ሳም ሆነ ይሄ ሬዚስታንስ ሆኗል። አሁን ደግሞ ይሄ ሶስቱንም ስናገኝ እንዴት ይሆናል? ቀጥታውን resistant of resistance of r5 r6 and r equality is equal to 11r/15 ስለዚህ ከነዚህ ቶታል ሬዚስታንስ ስናገኝ ምንድነው የሚሆነው? r5 ሲደመር r6 ሲደመር 11r/15 ይዝካል እነዚህ ይሆናል። ስለዚህ መጨረሻው ሰሜሽኑ ስንት ሆነ? 41r/15 ይሆናል ማለት ነው። ይሄ ቶታል ሬዚስታንስ እናገኛለን የሶስቱ ከዛ ደግሞ ሶስቱን ስናገኝ አንድ ላይ ስናረግ ደግሞ መጨረሻ ላይ ምን ይሆናል? ይሄ ሬዚስታንስ ሆነ 41r/15 አሁን የቀረው ምንድነው? ይሄና ይሄ ሬዚስታንሱ አሁን ቶታል ሬዚስታንሱን እናገኛለን። ስናገኘው ምንድነው? 1/rt ኢኳልስ ቱ 1/r4 ሲደመር 1/r ኢኩቫለንት this r equivalent is equals to 41r/15 ሰሜሽኑ ምን ሆነ? 56/41r ይሆናል ማለት ነው። that is r of t ይሄ የሁለቱም ሬዚስታንሱ ሳም ሲሆን 41r/56 ይሆናል ማለት ነው። ሌላኛው ደግሞ ምንድነው? እነዚህ ሶስቱን መጀመሪያ ሳም እናደርጋለን። ምክንያቱም እዚህ ካለው ቮልቴጅ ጋር ምንድነው ሲሪየስ ነው። ስለዚህ ሲሪየስ ስለሆነ እንዴት ይሆናል? እሱ ሰሜሽን ነው ማለት ነው። ሬዚስታንሱ በሲሪየስ ላይ ሲሆን ሁሌ ሳም ነው እንደምታውቁት። ስለዚህ resultant of resistance of r2 r3 and r equivalent to 41/56 ሲሆን እነዚህ ሬዚስታንሱ ደግሞ ምን እናገኛለን? ሰሜሽን እናገኛለን ማለት ነው። ይሄ ምንድነው? r1 r ሲደመር 41r/56 ከዚህ 153r/56 ነው ማለት ነው። ይሄ ሰሜሽን ነው ማለት ነው። ሌላኛው ደግሞ ምንድነው? እነዚህ ሶስቱንም አንድ ላይ ኮምባይን ስናደርግ r ኢኩቫለንት ይሰጣል ማለት እቺኛው ሬዚስታንስ ይሰጣል። ይሄ ደግሞ ፓራሌል ላይ ሲሆን ይሄ r1
R ኢኩቫለንት ፓሪ ላይ ሲሆን ምንድነው ኢንቨርሰኔሽን ነው ቶታል ሬዚስታንስ ኢንቨርሰኔሽን እሱን እንዴት እናገኛለን በዚህ ፎርሙላ ማግኘት እንችላለን ማለት ነው ስለዚህ ኢንቨርስ 1/RT is equals to 1/R4 1/RT is equals to 1/R1 so this is resultant of resistance of R1 and R equivalent to this 1/RT የዚህ ቶታሉን ለማግኘት ምንድነው ኢንቨርሰም ተጠቀሙ ማለት ነው ስለዚህ ካሉን ስናገኝ ምን ይሆናል ስንት ይሆናል 209/153 R ይሆናል this is RT ቶታል R ስለዚህ ማጨር የዚህኛውና የዚህ R ኢኳሌንቱን ስንታገኝ ማለት ነው R 153/209 ማለት ነው R ኢኳሌንቱ ማለት ነው መጨረሻ ላይ ምንድነው የሚሆነው ከላይ ኢኩዌሽኑ ላይ የተሰጠው አንሰሩ ምንድነው R equivalent is equals to R infinity እና R equivalent ምንዎች ናቸው ኢኩሎች ስለዚህ into the root of 3 minus 1 ነው ማለት ነው ሶ አሁን ይሄኛውና ይሄኛው እንደምናየው ፊዚካሊ ስናየው እኩል አይደለም ስለዚህ ካልኩሌት እናደርጋለን እንዴት አድርገን ካልኩሌት የምናደርገው አሁን እንደምታዩ አዩ R ይሄ R እኛ ካልኩሌት አድርገን ያገኘነው R ይሄ R equivalent R 153/209 is equals to R ሶ is equals to R into ይሄ ጊቭን ከላይ የሰጠው ስለዚህ ይሄኛውና ይሄ ፊዚካሊ ስናይ እኩል አይደለም ሶ ይሄኛውና ይሄኛው አቃልለን እናስቀምጣለን ይሄ 153 ሲካፈል 209 ስንት ይሆናል 0.732 R ይሆናል ሶ ይሄኛውን ደግሞ ስናቃልለው root 3 minus 1 ስናቃልለው ስንት ሆነ 0.732 R ይሆናል ሶ አንሰሩ ላይ ተቀመጠው ሪዝልታንትና እኛ ያገኘነው ሪዝልታንቱ ምን ሆነ ኢኩል ሆነ ማለት ነው ስለዚህ ኢኩቫለንት ሬዚስታንሱን ከዚህ ሰው ያገኘ ማለት ነው ያም ምንድነው ከዚህ አሁን ከዚህ ማግኘት ይችላል ማለት ነው ሶ ይሄ ጊቭን ውስጥ ተጠጣው R is equals to R3 minus 1 እኛ ያገኘነው ደግሞ ስንት ነው ማለት ነው 153 R over 209 ሶ ስታካፍሉ ሁለቱም ኢኩል ናቸው ማለት ነው ስለዚህ እንደዚህ አድርገን ማግኘት እንችላለን ማለት ነው ስለዚህ ይሄ ቪዲዮ ለእናንተ እንደሚጠቅማችሁ በጣም እርግጠኛ ነኝ ይጠቅማል ብዬ አስባለሁ እና ሌሎች ጥያቄዎችንም በጣም ከዚህ በኋላ ሰራለሁ ብዬ አስባለሁ እና ሼር እና ሰብስክራይብ እንድታደርጉ በትህትና እጠይቃለሁ እሺ